ይስጥልኝ ስሜ ሰላማዊት ገብሩ አምላክ ነው። ከእንግሊዝኛ ወደ አማርኛ የምተረጉማቸው አጫጭር ቪዲዮዎች ናቸው። ዛሬ የምናየው እየቀጠለ ነው። ሁለተኛው ቪዲዮ ለፔፐር ፐልፕ and forestry industry የሚባለው ላይ ሁለተኛ ቪዲዮ ጋር እየቀጠልን ነው። ባለፈው የመጀመሪያ ቪዲዮ ላይ ያየነው ሮ ማቴሪያል መንገዶች ናቸው። ከወረቀት ጋር የተያዘ ሮ ማቴሪያል ነው እና አሁን ደግሞ ስለ ፕሪንቲንግ ፕሬስ ነው የምናየው እዚህ ጋር እና የተለያየ አይነት ፕሪንቲንግ መንገዶች ፕሪንቲንግ ፕሬስ ጋር የተሳሰረ ያንን መንገዶች ናቸው እና ለፕሪንቲንግ ፕሬስ ጥቅሙ ምኑ ጋር ወደዛ እየሄድን ነው። ኦኬ ይሄ የመጨረሻ ቪዲዮ ይሆናል ለዚህ ካታጎሪ ለዚህ ትምህርት። ኦኬ ከእያንዳንዱ ጋራ የተለያየ መጽሐፎች አሉ። እዚህ ጋር 4 መጽሐፎች አሉ ከዚህ ጋራ ከዚህ ሳብጀክት ጋር የመጡ አንደኛ ቴክኒካል ትራንስፎርሜሽን ኢን ዘ ግሎባል ፐልፕ ኤንድ ፔፐር ኢንዱስትሪ የሚባለው ነው እና የቴክኖሎጂካል ጋራ የተያዘ ወረቀት ነው እና እንዴት አድርጎ ቴክኖሎጂ ትራንስፎርም የሚያደርገው የሚቀይረው የሚገለብጠው አንድ ነገር ፊልዱን የፔፐር ፐልፕ አይነቶች ትላንትና የፔፐር ፐልፕ ሮ ማቴሪያል እንዳየነው እዚህ ጋር ያንን የግሎባል ኢንዱስትሪ እንዴት አድርጎ እንደሚገለብጠው ነው። ከ18 ዓመተ ምህረት እስከ 2019 ዓመተ ምህረት ድረስ እንዴት እንደሆነ እና እንዴት እንደተስፋፋ እንዴት እንደመጣ ምን የሚለውን ያንን የሚያቅፍ ነው። ሁለተኛ መጽሐፍ ደግሞ ፐልፕ ኤንድ ፔፐር ኬሚስትሪ ኤንድ ቴክኖሎጂ የሚል መጽሐፍ ነው። ውድ ኬሚስትሪ ኤንድ ውድ ባዮ ቴክኖሎጂ ከቴክኖሎጂ ጋር የተሳሰረ ነው። እንዴት አድርገው ከኬሚስትሪ እና ባዮሎጂን የሚያቅፍ ነው እና ባዮ ሲሉ ከባዮ ማለት የሚኖር በህይወት ያለ ነገር ጋር እንደዛ ጋር ከባዮ ሲሉ ነው እና ያንን የሚያቅፍ ነው። ከባዮሎጂ ወደ ባዮሎጂ የሚያደርገውን ባዮሎጂ የሚተነፍስ በህይወት ያለ ነገር ጋራ የእሱን ጋራ ወይም እንትን የሚያድግና ከሰዓት ሰዓት የሚኖር እና ከአድጎ የሚሞት አይነት ነገር ሳይክል ያለው ነገር ጋራ ከዛ ጋራ የተሳሰረ ነው እና ያንን የሚያቅፍ በኬሚስትሪ እና በባዮሎጂ ያለውን የሚያቅፍ ነው። ሶስተኛ መጽሐፍ ደግሞ ፖሊሲ ነው። የፎረስት ፖሊሲ ያስፈልጋል። ምክንያቱም በብዛት ጊዜ ሰዎች ይሄንን ቦታ ዞር ብለው ማያዩ ሰሆነ ስካቬንጀር ይገቡበታል። ቆርጠው ተጠቅመው የፈለጉት አድርገው የሚሄዱ እና በብዛት ጊዜ ዛፎች ኦነር ከሌላቸው የማንም ተብሎ ዝም ብሎ ቁጭ ያሉ ከሆነ የፈለገ ሰው ገብቶ እንደፈለገ አድርጎ በዛ የሚያልፍ ሰው መጠቀም የሚችል ከሆነ የዛን ጊዜ ያንን ቦታ ያንን እንትኖች ሪሶርሱን ዲፕሊት ያደርጋል ማለት አይነት ነገር እና የፎረስትሪ ፖሊሲ ኤንድ ኢኮኖሚክስ ነው እና ከዛ ጋራ ምክንያቱም ኢኮኖሚክስን የሀገር ኢኮኖሚ ማለት የአገርን የእነሱ የሚያገቡትን እቅትኖች ሪሶርስ መነገድ ምን ላይ ጋር ከነሱ የገንዘብ ማግቢያ መንገዶችን ከዛ ጋር የተቃቀፈ ስለሆነ ያንን ከፖሊሲ ጋር የተቃቀፈ እና ከኢኮኖሚ ጋር የተቃቀፈ ነው። የመጨረሻው ፐልፕ ኤንድ ፔፐር ነው። ከዛ ጋራ ሃንድ ቡክ ነው። በእያንዳንዱ ሰው በእጅ ይዞ መሄድ የሚቻለው እና ሬፈረንስ አይነት ነገር መጽሐፍ የሆነ እና ስለ ሮ ማቴሪያል እና ፐልፕ ሜኪንግ ነው እና እንዴት አድርገው ሮ ማቴሪያል እንዳቀርቡ እና እንዴት አድርገው ፐልፕ መስራት እንደሚችሉ። ኦኬ ፐር ሪኩዌስት ላይ ነው። ይሄ የሶስተኛ ሲዝን ወደኋላ ሄደን የሶስተኛ ሲዝን ጋራ እየሰራን ነው። ኤክስቴንሽን ሆናል ከሶስተኛ ሲዝን ባውንስ ሲሆን ይሄ ቶፒክ ይሄንን የመጨረሻው ቪዲዮን እየሰራን ነው። ለዚህ ለሶስተኛውን ሲዝን በትክክል የሚያቅፍ ይሄኛው 4ኛ ሲዝንን ቢባል የሶስተኛ ሲዝኑን አሁን ያለውም ጨርሰን ከዛ ተመልሰን የራሱን ሲዝን ላይ እንመለስ። የ4ኛው ሲዝን ላይ ይሄ ሶስተኛ ፔፐር ፐልፕ ኤንድ ፎረስትሪ ኢንዱስትሪ የሚለውን ገብተን እያየን ኦኬ
paper pulp and forestry industry የሚለው ጋር እየቀጠልን ነው። እስካሁን ድረስ ለሮ ማቴሪያል ማቅረቢያ መንገድ ብለን ነበር የምናየው እና ስለ ሮ ማቴሪያል እንዴት አድርገው ፔፐር ፓልፕ እንደሚሰራ ነው። ግን ሮ ማቴሪያል የሚጠቀሙት ደግሞ ሰዎች ፕሪንቲንግ ፕሬስ ኢንዱስትሪ ናቸው እና የፓብሊሽንግ ኢንዱስትሪ፣ ፕሪንቲንግ ፕሬስ ኢንዱስትሪ እነዚህ የፓልፑን ይገዙትና ያንን ይጠቀሙታል ለተለያየ ማቅረቢያ የወረቀት ጋር የተሳሰረ ስራዎች ጋራ ወደዛ ያቀርቡታል እና ምን አይነት የወረቀት ጋር የተያያዘ ኢንዱስትሪ አሉ እና ምን አይነት ፕሪንቲንግ ያደርጋሉ አይነት ነገር ብለን ወደዛ ልንገባ ነው። ኦኬ ፕሪንቲንግ ኤንድ ፓብሊሽንግ ኢንዱስትሪ የምናያቸው እነዚህ መጨረሻ ላይ ሮ ማቴሪያል የሚጠቀሙት እነዚህ ናቸው። ዛፉ ፕሮሰስ ሆኖ ብሎ ወረቀት ከሆነ በኋላ እነዚህ መጡና እነዚህ ገዙታል እና ፕሪንቲንግ ኤንድ ፓብሊሽንግ ኢንዱስትሪ ናቸው። ወደዛ ማን ናቸው ብለን ልናይ ነው። ፕሪንቲንግ ኤንድ ፓብሊሽንግ ሚንስ establishment engaged in printing by letterpress, lithography, gravel, screen, set-off, and electrostatic copying. እነዚህ ካምፓኒዎች የሚጠቀሙት ለእንደዚህ አይነት ነገር ነው። ሌተር ፕሬሲንግ ለማድረግ፣ ስክሪን ለማድረግ፣ ኦፍሴት ለማድረግ፣ ኤሌክትሮስታቲክ በዛ መንገድ አድርገው እሱን ለማዘጋጀት ምን ሲባል ለዚህ ተብሎ ኮፒንግ ለማድረግ ነው እና ኦፊስ የሚሰሩ ሰዎች ዶክሜንታቸውን ከኮምፒውተራቸው አውጥተው ወደ ወረቀት ለማድረግ ሲፈልጉ የዛን ጊዜ ኮፒንግ እና የራሳቸው ፕሪንቲንግ ፕሮሰስ ያስፈልጋቸዋል ኦፊስ። ምክንያቱም ኦፊስ ውስጥ ያሉት የተለያዩ ዶክሜንቶች አሉ በወረቀት መያዝ ያለባቸው እና ያን የሚያዘጋጁበት መንገድ ምን ሲባልና ለዛ ተብሎ የተዘጋጀ ነው። other established serving the printing trade such as book binding, typesetting, engraving, photo engraving and electrotyping እና ለምን ቦታ ላይ ወረቀት ይቀርባል ቢባል ቡክ ባይንዲንግ ጋር መጽሐፍ ለዛ ይቀርባል፣ ታይፕ ሴቲንግ ጋር ይቀርባል፣ ኢንግሬቪንግ ለእንደዚህ አይነት እና እነዚህ ፕሪንቲንግ ሲባል ፕሪንት የሚያደርጉት እነዚህ በወረቀት ላይ ብቻ አይደለም። እዚህ ጋር እንደምታዩ ኢንግሬቪንግ እና ቡክ ባይንዲንግ የሚባል የቡክን ከቨሩ ከውጭ ያለውን እና የሚጽፈውን እሱን ሁሉ ያቅፋል። ለዛ የሚቀርቡ እንትኖች አሉ፣ ይሄ ወረቀቶች አሉ። ግን በግድ በወረቀት ብቻ አይደለም። ወረቀት ላይ እነዚህ ፕሪንቲንግ ሲባል የምናስበው ጽህፈት ላይ የሚያቀርቡ ነው። ፕላስቲክ ላይ ጽፉበት ይችላሉ። ውጭ ሳይን የመኪና ድራይቪንግ ሳይን ላይ እሱ ላይ የሚጻፉ ወረቀቶች አሉ። ምን አሉ በስመ ፕሪንቲንግ ነው የምናየው እዚህ ጋር እንጂ በወረቀት ብቻ አይደለም። እና ኢንግሪቪንግ ሲል ኤሌክትሮታይፒንግ ሲባል ምን ሲባል ያ በተለያየ መንገድ ፕሪንት እንደሚደረግ ነው የሚነግረን እና ስለ ወረቀትነቱን ብቻ አይደለም። ኦኬ የቀጠለ ፕሪንቲንግ ኤንድ ፓብሊሽንግ ኢንዱስትሪ አይነታቸው ስለ ፓብሊሽንግ ኢንዱስትሪ ነው። ይሄ ከወረቀት ጋር ብናወራ እንዴት ምን አይነት ቢዝነስ ናቸው የሚለውን ነው የምናየው። እነሱ the term printing and publishing are not to be confused for one another or used interchangeably. printing ስንል ከፕሪንቲንግ አንድ ነው። ፓብሊሽንግ ሲባል ደግሞ የመጨረሻውን ፓብሊሽንግ ፕሪንቲንግ ስራቸው ልዩ አይነት ነው። ፕሪንቲንግ ሲባል አንድ ስራ ነው። ፓብሊሽንግ ሲባል ሌላ አይነት ስራ። ሲምፕሊ ፑት ፕሪንቲንግ ኢዝ ፕሮዳክሽን while publishing is dissemination. dissemination መበተን ነው። የፓብሊሽንግ ስራ ፓብሊሽ ማድረጉን ይሄንን መጽሐፍ ፓብሊሽድ፣ ይሄ መጋዚን ፓብሊሽድ ሆነ፣ ይሄ አርቲካል ፓብሊሽድ ሆነ እና እንደዛ ሰዎች ጋር እንዲደርስ ሆነ ማለት ነው። ፕሪንት እየተደረገ ሲሆን ደግሞ ፕሮሰስ ላይ ነው እና ፕሮሰሱን ፕሮዳክሽን ላይ ነው። አሁን ፕሪንት ይሄ ኒውስፔፐር ፕሪንት እየሆነ ነው ስንል እና ይሄ አርቲካል ፕሪንት እየሆነ አይነት ነገር። ኦኬ
ታይፕ ኦፍ ፕሪንቲንግ የቀጠለ ነው። ስሞል ፎርማት ፕሪንቲንግ አንደኛ በትናንሽ የሆነ ፎርማት አይነቱ ፕሪንቲንግ ይሄንን ስናይ ተለቅ አድርጌ ብጽፈው እዚህ ጋር ታይትሉ እዚህ ጋር የሚታየው ይሄንን ሲታይ እዚህ ጋር ላርጅ ፕሪንቲንግ ይባላል። ይሄ እዚህ ጋር የሚሆነው ደግሞ አነስ ያለ ነው፣ ስሞል ፕሪንቲንግ ይባላል። እና ትንሽና ትልቅነቱ ነውና ፕሪንት አይነቱ ነው። ፎርማት አለ፣ ዋይድ አለ፣ ላርጅ አለ፣ ፎርማት ፕሪንቲንግ አለ፣ ጂ1 ፕሪንቲንግ አለ እና ይሄ የተለያየ ፕሪንቲንግ መንገድ ነው። ኦኬ printing type of printing printing is the process that involves impressing designs letters and figures on a substrate such as paper, cardboard, fabric, linen, wood, etc. የፕሪንት የሚደረግባቸው ቦታ ላይ ነው። አሁን ከኒተራ ላይ ጽፈት ማድረግ ይቻላል እና ፕሪንት ጽፈቶች ናቸው። ስዕሎች መሆን ይችላሉ፣ ቤቶች ምናምኖች ስዕሎች ሊያደርጉ ይችላሉ፣ ጨርቅ ላይ ፕሪንት ሊያደርጉ ይችላሉ እና ማቴሪያሉ በግድ ወረቀት ብቻ መሆን የለበትም። ለእኛ ሳብጀክት በወረቀት ላይ ብቻም ስለመረጥን እንጂ የፕሪንቲንግ ፕረስ ብለን ስለወረቀት ይሄ ግን ሰፋ ያለ ነው። ፕሪንቲንግ ሰፋ ያለ ቦታ ላይ ፕሪንት ማድረግ ይችላሉ። እንጨት ላይ ፕሪንት ማድረግ ይችላሉ። እንጨት ላይ ፎቶግራፍን እንጨት ላይ መገልበጥ ይቻላል። መንገድ አለ እና እንደዛ እሱን አይነት human have been practicing it for centuries እና አንድ ሰርፊስ ሲገኝ ጥፍጥፍ ያለ ሰርፊስ ሲገኝ እና ቀለም የሚወስድ ከሆነ እሱ ላይ መጻፍና ያንን ማስቀመጫ ቦታ ማድረግ ሰፋ ያለን ቆዳ ላይ ምን ላይ ሲባል እና ለዚህ ነው ጌጣጌጥ አድርገው ቦርሳ ላይ ጌጣጌጥ ዲዛይን ይታያል፣ አበባ ይኖሩበታል፣ ምን ይኖሩበታል እና ያ ስዕል አድርጎ ያንን ጫማ ላይ ምን ላይ ሲባል ኦኬ እየቀጠልን ነው። ታይፕ ኦፍ ፕሪንቲንግ ፍሌክሶግራፊ አንደኛ መንገድ ፕሪንቲንግ ሲባል ፍሌክሶግራፊ ነው። it uses a flexible relief plate that is used during printing እና በፕሌት ነው ይህንን ፕሪንት ማድረግ ፕሮሰሱ ፕሌት እየተጠቀሙ ነው እና በዛ መንገድ ፕሪንት የሚያደርጉት እሱ ፍሌክሶግራፊ ይባላል። ፍሌክሶግራፊ abbreviation as flex is essentially a modern form of letterpress printing እና የመጽንትን ሌተር ፕሮሰስ ሲሉ የኒውስፔፐር አይነቶች ጋዜኖች ምኖች አንዳንዶቹን ፕሪንት የሚያደርጋቸው መንገዳቸው በዚህ መንገድ ኦኬ ታይፕ ኦፍ ፕሪንቲንግ የቀጠለን ነው። people use it to print almost any kind of substrate like paper, cardboard, plastic and metallic film አሁንም እንዳልኩት ሜታሊክ ሜታል ላይ መጻፍና ሜታል ብረት ላይ ቃል ማቅረብ እሱ ለተለያየ ጥቅም አለው እና አንደኛው ለቢልቦርድ ነው። እዚህ ጋር በዚህ መንገድ ተጠምዘዙ፣ ወደዚህ ተጠምዘዙ፣ ወደዛ ተጠምዘዙ ሲባል ትራፊክ የሰው ትራፊክ ጥቅም ላይ ብዙ በብረታ ብረቶች ላይ የተጻፈ ነገር እዚህ ጋር ቆሙ፣ በዚህ ወደዚህ መጠምዘዝ አይፈቀድም ምን የሚባለው እና እሱ አንደኛው ነው። ፕላስቲክ ላይም ይቀርባል። የተለያየ ጽፈት በፕላስቲክ ላይ ፓኬጂንግ ሲባል ለዕቃ የሚሸጥበት ፕላስቲክ ስለሚጠቀሙ ይሄ ወተት በዚህ ቀን እንትን የተባለ ነው የታተመ ነው ወይንም ከዚህ የዚህ ቁጥር አለው እያንዳንዱ እንትን የሚሉት ራሳቸው ለገቨርንመንት ህግ የሚያወጣውን እሱ ላይ ስታምፕ ያደርጋሉ ቁጥሩን ምን ይላሉ እና ለዛ ተብሎ ፕላስቲክ ላይ ካርድቦርድ ላይ ፓኬጅ የሚያደርጉት እንደሱ ይባል ሰፋ ያለ ነው እንትን ያደረገው የጉልበት የፕሪንቲንግ ፕሮሰሱ surface with continuous pattern like wallpaper and gift paper are printed versus flexography አሁንም አንድ
አይነት ስዕል ተደጋግሞ እሱኑ ስዕል ላይ ተመላልሶ የሚሄድበት በፍሌክስ ግራፊ ይሆናል ማለት ይሄንን ስዕል ከዛ ይሄን ስዕል ከዛ ይሄን ስዕል ያለ ያተመ ይቀጥላል እና ያንን የግርግዳ ወረቀት ይሆናል ግርግዳ ላይ የሚለጠፍ ወረቀቶች ምኖች ሲባሉ እንደዛ አይነት ነው እና ለጊፍት ብለን የምናቀርባቸው እነሱ ዲዛይናቸው በፍሌክሶግራፊ ነው የሚቀርበው። ኦኬ ኦፍሴት ፕሪንቲንግ ደግሞ እሱ ለየት ያለ ነው ከፍሌክሶግራፊ ጋራ የራሱን ፕሪንቲንግ መንገድ አለው። Also known as an offset lithography is one of the most popular and common form of printing. ይሄ ሰፋ ያለ ብዙ መጠን ሰዎች የሚጠቀሙ ብዙ ካምፓኒዎች የሚጠቀሙት አይነት የፕሪንቲንግ መንገዶች ነው። The print we see on books, newspaper, magazines, and brochures are actually made by offset printing. Offset መንገድ ነው የፕሪንቲንግ አይነት ነው እና በዛ አይነት መንገዶች ናቸው በብዛት መጽሐፎች ሳታተሙ ሲባል በምን አይነት መንገድ ይሄ መጽሐፍ ሳተም በኦፍሴት መንገድ ነው እና ኒውስፔፐሮች በብዛት ጊዜ የሚቀመጡት መጋዚኖች ሲባል ብሮሹሮች ሲባል ያንን አይነቱ እነሱ በኦፍሴት የሚቀመጡ ኦኬ type of printing የቀጠለና in offset printing plates which are mostly made up of aluminum are used. በፕሪንቲንግ ፕሌት ስንል አሁንም እንደምናየው በድሮ ጊዜ እናውቃለን ፕሌት የፕሪንት የሚያደርጉ ሰዎች የሚጠቀሙትን ፕሌት አይነት በዛ ነው የሚጠቀሙ this plate do not come in direct contact with the substrate that needs to be printed. It provides them protections and increase their lifespan. እና ይሄ ፕሌቱ ለፕሪንት የሚደረገው ላይ ለሱ ለሰፋ ያለ አመት እንዲቆይ የሚያደርገው መንገድ ኦኬ type of printing የቀጠለ large form አሁን ደግሞ the large format printing ይሄም large format printing የአንድ printing መንገድ ነው it's more preferred to the marketing world እና ለብዛቶች የሚመርጡት የላርጅ ፎርማት ፕሪንቲንግ ነው እና የፎርማት አይነት ነው የመጽሐፍ ፎርማቶች አንድ ሴት ያሉ ናቸው በሮማን ይሄንን ቃል በምን አይነት ይሄ ፎርማቱ ምንድን ነው ማለት ይቻላል እና ምን አይነት ፎርማት ተጠቅሞ ነው ይሄ ፕሪንት የሆነው እና በዛ ነው የአጻጻፉ የፕሪንቲንግ አይነቱ እና በአንድ ፎርማት ነው መጽሐፎች የሚታተሙት ያንን ፎርማት በብዛት ይጠቀሙታል ይሄ የሚባሉ ላርጅ ፎርማት ፕሪንቲንግ የሚባለው አንድ የሴት የሆነ ፎርማት አይነቶች ናቸው as the same indicated it is a kind of printing in which the large format wide more than 8 inches is printed on a roll of a substrate እና አሁንም ላርጅ ፎርማት ሲባል አጻጻፉ ተለቅ ያለ ስለሆነ እና ስለዛ ነው በ18 ኢንች ላይ የተቀመጠ አሁን የሚባለው የወረቀት ሳይዙ ነው ይሄ ያንዳንዱ ወረቀት ስታንዳርድ የሆነ ወረቀት አለ በስንት I think 8 ኢንች በምናምን የሚባል አይነት እና በስታንዳርድ ይቀመጣል ይሄም በ18 ኢንች ጋር የተያያዘ ነው ኦኬ ታይፕ ኦፍ ፕሪንቲንግ አሁንም የቀጠነ ቤልቦርድ አለ ባነር አለ እነዚህ ደግሞ ለአድቨርታይዝመንት አይነቶች ናቸው advertisement of posts or taxes that we see every day are some of the popular example for large format printing እና ላርጅ ፎርማት ፕሪንቲንግ የቱ ጋር ነው የምናየው እነዚህ በብዛት ቦታ የሚጠቀሟቸው ቢባል ቤልቦርድ ላይ ናቸው ለምናያል ባነር ላይ እናያለን እና እንደዛ አድቨርታይዝመንት ላይ እነዚህ የሚጠቀሟቸው ላርጅ የላርጅ ፎርማት ፕሪንቲንግ ነው large format printing rather than printing onto single sheet roll of large sheets are used in it to transfer design into them እና አሁንም በላርጅ ፎርማት ፕሪንቲንግ
ፕሪንቲንግ በሲንግል ሺት አይነት ነገር ላይ የሚጠቀሙት እና በዛ መንገድ ነው ፕሪንት የሚያደርጉት። ኦኬ ላርጅ ፎርማት ፕሪንት እየቀጠልን ነው። other type ይቅርታ type of printing እየቀጠልን ነው። other type printing do not produce as large print as the format of a printing does እና በሁሉም ቦታ ላይ ላርጅ ፎርማት ፕሪንቲንግን አይጠቀም። ቢልቦርድ ሁሉ ቢልቦርድ ላርጅ ፎርማት ፕሪንቲንግን አይጠቀም። አንዳንድ ጊዜ ይቀይሩታል። ኦኬ ላርጅ ፎርማት ፕሪንቲንግ machines are very large and complicated compared to residential and office printing machines እና አሁን ደግሞ ከላርጅ ፎርማት ፕሪንቲንግ የሚጠቀሙት አሁንም እንዳልኩ ለቢልቦርድ ሲባል ቢዝነሱ ለፕሪንቲንግ ብሎ ለዛ ቢዝነስ ተዘጋጀ ነው። አሁን ደግሞ ኦፊስ ውስጥ የራሳቸው ፕሪንተር ይይዛሉ። እዚህ ጋር ትንሽ የራሴ ፕሪንተር አለኝ። ሁሉ ሰው የራሳቸው ፕሪንተር አላቸው ለራሳቸው የሚጠቀሙት። ኦፊስ ውስጥ ደግሞ የሚጠቀሙት አለ። ከእያንዳንዱ ሰው የሚጠቀሙት ትንሽ ተለቅ ያለ ብዙ ፕሪንት የሚያደርግ ምን የሚባለው እና እንደ ላይብረሪ የሚታዩት ፕሪንተሮች እንደዛ አይነት ነገሮች እነዛ ለየት ያሉ ናቸው ከላርጅ large format printing machine አይነት አይደለም። ኦኬ they can be digital and non-digital የዲጂታል ፕሪንቲንግ አሉ ነን ዲጂታል ፕሪንቲንግ አሉ። ኦኬ ዲጂታል ፕሪንቲንግ ስንል ምን ማለታችን ነው? it is a modern type of printing. It involves the use of digital films for transferring the image into the printer እና እንዴት አድርገው ነው ይሄንን ኢሜጁን ጽፈቱን ትራንስፈር ከዛ ወደዚህ የሚያመጡት ነው። እና ይሄኛው በፕሌት የሚያመጡ መንገዶች አሉ። ይሄኛው ደግሞ በእንትን የሚያመጣ በትራንስፈረንስ የሚያመጡ ናቸው። ወደ ፕሪንተሩ የሚሰዱበት መንገዶች እና በዲጂታል መንገድ የሚሰዱ ያንን ጽፈቱን ስዕሉን ምኑን ሰደው ወደ ፕሪንተሩ የሚያደርጉት unlike other format printing there is no need to use printing plate ያኛው አሁንም እንዳልኩት ትራንስፈር ለማድረግ ስዕሉ ምኑ printing plate ይጠቀማሉ። እዚህ ጋር ግን printing plate የለም። they can transfer images to the printer through film like PDF እና እንደ ስዕል አይነት አድርገው ነው ከዚህ ስዕሉን ትራንስፈር አድርገው ነው እና በዛ በዲጂታል ፎርማት ነው። ኦኬ ዲጂታል ፕሪንት እየቀጠለ ነው። there are different techniques used in digital printing. ዲጂታል ፕሪንቲንግ የራሱ መንገዶች አላቸው የሚጠቀማቸው። two of the most common techniques are inkjet printing and laser printing. inkjet printing አንዱ የዲጂታል ፕሪንቲንግ መንገድ ነው። ሌዘር ፕሪንቲንግ ደግሞ ኢንክ ጀት ማለት የሚጠቀሙት ኢንክ ነው እና በውሃ ሲፈስበት ኢንኩ ይፈሳል። ሌዘር ፕሪንቲንግ ደግሞ ለየት ያለ ነው። የቀለም አቀማመጡና የቀለም መያዙ ወረቀቱ በመያዙም እሱ ልዩ ነው። ኢንክጀት ፕሪንቲንግ ኢንክ is directly propelled onto the surface of the substrate. ኢንኩን መጀመሪያ ኢንኩን ያረጉና ከኢንኩ ላይ ነው ፕሪንት የሚደረገው እና በዛ መንገድ ነው ፕሪንት የሚያረጉት። አሁንም እንዳልኩት ለዚህ ነው የራሳቸው የኢንትን አላቸው። የኢንኩ ያልቃል። የኢንክ ጀቱ የሚባለው ኢንኩን ተገዝቶ ይህን ይጠቀሙታል። እዛ ላይ ፕሪንት ያደርገና እንትን ነው ይሄ እንደ ቴፕ አይነት ነገር ነው እና በዛ ያልፋል። ያ ሲያልቅ አዲስ መገዛት አለበት። የሌዘር ፕሪንተር ደግሞ ልዩ ነው ከዛኛው ከኢንክ ፕሪንተሩ ጋር አይነት የፕሪንተር ኢንክ አለ እንትን ቀለም አለ የሚገዛ ቀለሞች የፕሪንተር ኢንክ የሚባል። ኦኬ 3D printing ደግሞ አሁን ወደ 3D ሄደን ነው። it is a form of printing that was first started in the 1980s. 3D printing አሉ
አሁን ፖፑላር ሆነው ላይብረሪ ሁሉ የተለያየ ሁሉ ላይብረሪ በብዛት ቦታ ላይብረሪ ውስጥ አሉ። ከተፈለገ ደግሞ ይሄ ፕሪንቲንግ ብለን ሄዶ ፕሪንት እንትን የሚሸጡ ሰዎች አሉ። ይሄ እዛ ጋር ፓብሊሽ ለማድረግ ስፈልግ አንድ ወረቀቴን ኮፒ ለማድረግ ምን ሳደርግ እዛ ጋር እሱን ቢዝነስ የሚያቀርባሉ፣ እነሱም ስሪዲ ፕሪንተር ያቀርባሉ። እሱን ተጠቅሜ ከፍዬ መውጣት እችላለሁ አይነት ነገር። In it, a three-dimensional object is constructed from a computer-aided design CAD. እና ይሄ ስሪዲ ኢሜጁ የሚያቀርበው ማቴሪያልን ነው እና ራሱ ፕሪንት የሚያደርገው ማቴሪያልን ሳህን፣ ብርጭቆ፣ ጌጦች ምናምኖች እያቀርባል። ፕላስቲክ ተጠቅሞ ማቴሪያል እንደ ፕላስቲክ አይነት ማቴሪያል አይነቶች mixtures of different components is used to construct the three-dimensional object. እና አሁንም በግድ ፕላስቲክ ብቻ አይደለም ሌላም ነገር መጠቀም ይቻላል አይነት አሉ የሚለው እዚህ ሚክስቸር የተለያየ ነገሮች እንደበላልቆ ነው የሚጠቀመው እና እሱን አድርጎ ያን የሚፈለገውን ነገር ዲዛይን ያቀርባል። ኦኬ 3D printing under computer control, the material is fused layered by a layer. እና አሁንም መጀመሪያ አንድ ሌየር ከዛ የሚቀጥለውን ሌየር ከዛ ጊዜ ይፈጃል፣ ቀስ ብሎ ነው የሚሰራው እና እንደዛ አድርጎ ያንን የሚፈለገውን ዲዛይን የሆነውን ያቀርባል። On greater advantage of this advanced technology is that you can construct complicated constructions that were otherwise impossible to be made by hand. እና አሁንም የሚባለው አንዳንድ ነገር እዚህ ጋር ራሴ በእጄ ቁጭ ብዬ ዲዛይን ከማረገው ቁጭ ብዬ ራሴ እንትን ብዬ ፍቄ የምሰራውን ነገርን እሱን ራሱ ያ ዲዛይን አድርጎ ማቅረብ ስለሚችል እና ኮምፕሊኬትድ ማለት ቀለል ያለ ነገር ስራው ቀለል ያለ ስላልሆነ በዚህ በኮምፒውተሩ እንደምፈልገው በዲዛይን እንደተሰራ በኮምፒውተር ዲዛይን አድርጌ ነው ያንን ኮፒ ማድረግ ይቻላል። ኦኬ screen printing ደግሞ ፕሮሰስ አለ። it is one of the oldest form of printing. ስክሪን ፕሪንቲንግ ከድሮ ጊዜ የጀመረ ነው። ሰፋ ያለ ዓመት የተቀመጠ አይነት መንገድ ነው። Asians have been using it for different purposes for more than 1000 years. እና ስክሪን ፕሪንቲንግ ከኤሽያ የተጀመረ ነው እና እነሱ ናቸው ይሄን የጀመሩት ይህንን ፕሪንቲንግ ፕሮሰስ። it's more popular used in the world of fine art. እና ከስዕል ጋር የተያያዘ አይነት ፕሪንቲንግ ጋራ ከፋይን አርት ጋር የተያያዘ ከሆነ ወደዛ ይሄንን አይነት ስክሪን ፕሪንቲንግ ይጠቀማሉ ብዙ። ኦኬ type of printing የቀጠለ ነው። in screen printing mesh have a tiny hole is used to transfer ink into the surface of the substrate. አሁንም የመሽን የፕሪንቲንግ መሽን ተጠቅመው ነው በሰብስትሬት ነው የሚጠቀሙት እና ኢንኩን በቀዳዳው ላይ አድርገው ነው በዛ መንገድ ነው ኢንኩን ኢንትሮዲዩስ የሚያቀርቡት። blocking stencil is used to make the mesh impermeable in certain areas. እና አሁንም አንዳንድ ቦታ ላይ በደንብ ኢንኩ እንዲይዝ የሚያደርጉበት መንገድ አላቸው። ኦኬ paper, pulp, and forestry industry የቀጠለን ነው። እስካሁን ድረስ printing and publishing ሁለት አይነቶች ናቸው ብለን እዚህ ጋር የጀመርነው ፕሪንቲንግ የሚለውን አይተናል። አሁን ደግሞ ፐብሊሽንግ ስንል ምን አይነት ናቸው፣ ምን አይነት ፐብሊሽንግ መንገዶች አሉ፣ ምንድን ናቸው የሚለውን ገባ ብለን ትንሽ ደግሞ ወደዛ እናያለን። type of publishing disseminating ብለናል። publishing ስንል ምን አይነት አለ? trade book publishers አሉ፣ book packaging and book developers አሉ፣ bargain book publishers
አሉ። ቴክስትቡክ ፐብሊሸርስ ኤንድ አካደሚክ ፐብሊሸርስ የሚባሉ አሉ። ፕሮፌሽናል ፐብሊሸርስ የሚባሉ አሉ። ሰልፍ ፐብሊሽንግ ሰርቪስስ የሚባሉ አሉ። ሃይብሪድ ፐብሊሸርስ የሚባሉ አሉ። እነዚህ የፐብሊሽንግ አይነቶች ናቸው እና በፐብሊሽንግ ስንል ወደዛ ዲስሚኔቲንግ ስንል ስለዛ የሚነግረን አይነት ነው። ኦኬ የቀጠን ትሬድ ቡክ ፐብሊሸርስ ምን ማለታቸው? ትሬድ ቡክ ፐብሊሸርስ acquire, edit, produce, publish and sell the book you are most likely to see in a brick and mortar bookstore እና brick and mortar የሱቅ ስም ነው እና እዛ ሱቅ የሚነግዱት መጽሐፍ ብቻ ነው እና እዛ ሱቅ ለመግባት ያ መጽሐፍ ለመግባት መጀመሪያ አንድ ሰው መጽሐፍ ታሪኩን እኔ የጻፍኩት መጽሐፉ ላይ የዛ መጽሐፍ ላይ ኤዲት የምችለውን ያህል ኤዲት አደርጋለሁ። ምክንያቱም ጽፌ ሲጨርሱ እኔ ባልኩት በእኔ ሀሳብ እንዲቀርብ አይነት ነገር ነው እና ብዙ ኤዲት ካደረጉ ቃሉ ያሉትን እንዳይቀይር አይነት እና ከዛ ሰደዋለሁ ለኤዲት ያደርጋሉ። እዚህ ጋር መጽሐፉን አኳየር ያደርጋሉ፣ ከዛ ኤዲት ያደርጋሉ፣ ከዛ ፕሮዲስ ያደርጋሉ፣ ከዛ ፓብሊሽ ያደርጋሉ፣ ከዛ መጽሐፉን ደግሞ ዲስትሪቢዩት አድርገው እንዲሸጥ ያደርጋሉ። እነዚህ መጽሐፉ መጀመሪያ ጥሩ ነው ወይም መሸጥ የምችለው አይነት ነው ብለው ከዛ የሚጀምር አይነት ነገር ነው። These are traditionally publishers creating book for a consumer ሪደርሺፕ እና መጽሐፉን ከዛ እሱ ከገባ በኋላ የሚፈልግ ሰው ገብቶ እነዚህ ሰዎች የጻፉት ተብሎ ወይንም እንደዚህ አይነት መጽሐፎች ተብሎ ገዝተው ያነቡታል አይነት ነገር እና ያ ወደዛ ስለ ፐብሊሸር እንደዚህ አይነት ትሬድ ቡክ ፐብሊሸር የሚባሉት ትሬድ የሚያደርጉ ነው መጽሐፍ ላይ። ኦኬ እየቀጠለ ነው። ኢንተርናሽናል ካምፓኒ ስትራክቸር ኦርጋናይዜሽንስ ኦፍ ዘ ኮንቬንሽናል ትሬድ ፐብሊሸርስ ቨራይ እና ከአገር አገር የሚቀያየር አይነት ነው። እነዚህ ሀገር ለትሬድ ቡክ የሚባሉት መንገዶች ለነዚህ የካምፓኒ ስትራክቸራቸው እና አቀማመጣቸው ኦርጋናይዜሽናቸው ይለያያል ከሀገር ሀገር። ኢች ጀነራል ፐብሊሸርስ ቡክ ኢን ብሮድ ቫራይቲ ኦፍ ፎርማት እና አሁንም የፎርማት አይነቱ እዚህ ጋር እንዳየኑ ቴክስት ቡክ አቀማመጡ ፎርማት አይነቱ ከአንድ ፐብሊሸር ወደ አንድ ፐብሊሸር ይቀያየራሉ። ከቨር ሃርድ ከቨር፣ ትሬድ ፔፐርባክ፣ ማስ ማርኬቲንግ፣ ፔፐርባክ፣ ኢቡክ፣ ኦዲዮ ቡክ አሁንም በፎርማት ብቻ አይደለም በአቀራረብ እነዚህ አንዳንዶቹ ፐብሊሽ የሚያደርጉት በኢቡክ ነው ማለት በኤሌክትሮኒክ ቡክ ላይ ብቻ ነው ፐብሊሽ የሚያደርጉት። ከዛ ውጭ ይሄ መጽሐፍ አይገኝም፣ በወረቀት ላይ አይገኝም፣ በዛ እንዲነገድ እሺ የማይሉ አሉ። ከዛ ማስ ደግሞ ለማስ ፕሮዳክሽን ለሁሉ ሰው እንዲበተን ተብሎ የሚቀረብ አለ። ፔፐርባክ አይነት አለ፣ ለስላሳ የውጭ ከበሩ ለስላሳ ነው ወይንስ ደረቅ ነው የሚባለው? የሚነቃነቅ ነው ወይስ ድርቅ ያለ ነው? እንደዛ አይነት ሶፍት ከቨር ሃርድ ከቨር የሚባል ነገር አለ እና በተለያየ መንገድ ያቀርቡታል። ዋይድ ሴሌክሽን ኦፍ ቶፒክ ኢን ጀንራ እና ጀንራ ራሱ የጀንራ ግሩፕ የሚያደርጉት ይሄ ድራማ ነው ይሄ ምናምን ነው መጽሐፍ አይነቱ በዛም አይነት ውስጥ የሚቀመጥ የሰፋ ያለና አቀማመጡና እዛ ውስጥ ሁሉ በዛ ካታጎሪ ሶርት ይሆናልና ይቀመጣል። ኦኬ አሁንም እየቀጠለ ነው። ሁለተኛው መንገድ ብለናል ቡክ ፓኬጂንግ ኤንድ ዲቨሎፐርስ የሚባለው። ፓኬጀርስ ኤንድ ዲቨሎፐርስ ማን ናቸው? እንደዚህ ከመጽሐፍ ጋር የተያያዙት እነሱ ከፓብሊሸር አይነቶች ናቸው። ቡክ ፓኬጀርስ ኤንድ are companies specialized in creating books to be published under the imprinted of a trade publisher እና አንዳንዶቹ ፓብሊሸሮቹ የራሳቸው ፕሪንቲንግ ፕረስ የላቸውም፣ ፕሪንት የሚያደርጉበት ቦታ የላቸውም፣ ግን ከካምፓኒ ጋር ኮንትራክት ይይዛሉ እና በዛ እነዛ ኮንትራክተሮቹ ሄደው እነሱ
ይሄን ፕሪንቲንግ ፕሬስ ይሄን መጽሐፍ ፐብሊሽ አድርግልን ይሉታል። በዛ እየከፈሉ ከዛ ፕሪንት ተደረግና በዛ መንገድ የሚያደርጉት ናቸው። እና እነዚህ የራሳቸው ሄደው መጽሐፉን እንትን የሚሉትን መጽሐፍ ፐብሊሽ የሚያደርጉት ጋራ ግንኙነት የላቸውም። እነሱ መካከል ላይ ሰው አለ ማለት ነው። እና እነዚህ ፐብሊሽ የሚያደርጉ ስፔሻላይዝ የሆኑት ሄጄ ለፓብሊሸር ነግራቸዋለሁ። ፓብሊሸሮቹ ደግሞ ከነዛ ጋር ኮንትራክት ይሆናሉ። ፓብሊሸሮቹ መካከል ላይ ይቀመጣሉ ከእኔ መጽሐፍ የምጽፈው ሰው ጋር እና ከዛ ፕሪንት የሚያደርገው ሰው ጋር። Okay. Another way to look at this is the publishers outsource the development of their books. እና publisher develop መጽሐፉን ማድረጉ ለሌላ ሰው ይሰጡታል ስራውን ማለት ነው። Okay. Book packaging and development እየቀጠለ ነው። In adult publishing, packaging book often involves a lot of photography or illustration, and the publisher finds it more cost-effective to buy the book already produced than to develop and produce the volumes themselves. እና አንዳንድ ጊዜ ብዙ ስዕል ያለበት ብዙ አርት ያለበት እና ኢሉስትሬሽን ያለበት እንደዛ አይነት ነገር ግራፍ ምን ሲባል እንደዛ አይነት መጽሐፎቹን ራሳቸው ዲቨሎፕ ማድረጉ ጊዜያቸውና ሰዓታቸውንና ኮስት ላይ ገንዘብ የሚያወጡት ላይ ሰፋ ስለሚልባቸው በኮንትራት ያሰሩታል ማለት ነው። ኦኬ some young adult fiction series are also packaged እና packaged እና developed የሚያደርጓቸው ሶርስ አድርገው ለአዳልት ለትላልቅ ሰዎች መጽሐፎችን ብቻ አይደለም ለማዕከል ልጆች። ምክንያቱም የህፃናቶች የሚያነቡት አነስ ያለ ጸር ያለ ትናንሽ መጽሐፎች ናቸው። ከእንትን ጋር ሲመጡ ግን ከአዳልትና ያንግ አዳልት መካከለኛ ብዙ ያላደጉ ብዙ ህፃን ያልሆኑት ከነሱ ጀምሮ እና ትላልቅ ሰዎች የሚባሉት መጽሐፎች ግን ሰፋ ያለ ብዙ አይነት አርት ዲዛይን ምን ያለበት ስለሆነ። ኦኬ ባርገን ቡክ ፐብሊሸርስ አሁን ደግሞ ስለ ባርገን ሲሉ ፐብሊሸርስ አይነቶች ናቸው። this publisher create a low cost book and book related products እና እነዚህ ደግሞ ባርገን የሚባሉት በዋጋው ላይ እንዴት አድርገው ቀነስ አድርገው ይሄንን ለማቅረብ ነው። such as calendar activity kits that include books for the bargain selection of a book bookstore እና አሁንም በየአመቱ የሚታተም አይነት ነገሮች ካሌንደሮች ምኖች ሲባሉ በባርገን ጋር ረከስ ያለ ዋጋ ለማግኘት ለቡክስቶሮች ስለሆኑ መጽሐፍ የሚነግዱ ስለሆኑ ለካሌንደር በፓብሊሽን ማድረግና ካሌንደሩ መነገድ ላይ እሱ ላይ ቀለል ያለ ዋጋ ይሰጧቸዋል። the low cost non-fictional books are usually highly illustrated. ሁለተኛ ደግሞ የፊክሽናል ያልሆኑ የእውነት የውሸት የልቦለድ ታሪክ ያልሆኑ የእውነት ታሪኮች ሲሆኑ የዛን ጊዜ ሰፋ ያለ ብዙ ስዕል ያላቸውና ምን የሚሉ ናቸው የሚያስተምሩ አይነት መጽሐፎች ምኖች ሲባሉ እነዛ አይነቶች መጽሐፎች ትንሽ እንትን ያሉ ናቸው እና ሰፋ ያሉ ናቸው። አንዳንድ ምሳሌ ብሎ እዚህ ጋር ያቀረቡት እንደ ክራፍት የእጅ ስራ አይነቶች እነሱ ዲዛይኖቻቸው ምናቸውን የሚያቀርቡ። ኦኬ ቴክስት ኤንድ አካደሚክ ፐብሊሸርስ አሁን ደግሞ የትምህርት ቤትና እና ከትምህርት ቤት ቴክስት ቡክ ሲባል የትምህርት ቤት ጋራ እና ከዛ ጋር የተሳሰረ መጽሐፎች አይነት ቴክስት ቡክ ፐብሊሸርስ create books for school and university classrooms usually with a specific course syllabus in mind. School book publishers are referred to as ELE combinations of elementary and high school እና
የትምህርት ቤት መጽሐፍ እንደዚህ ጋር አትማለው የሚሉት ስፔሲፊክ ማለት ለዚህ ትምህርት ለእንደዚህ አይነት ክላሶች ለእንደዚህ አይነት ዕውቀቶች ከዚህ በኋላ የሚከተል ማለት ከሰባተኛ ክፍል ውስጥ የሚማሩ ሰዎች ኬሚስትሪን ይሄንን ተምረው ይጨርሳሉ። ከዛ ቀጥሎ ስምንተኛ ሲገቡ ደግሞ ኬሚስትሪ የሚማሩት ከዛ የሚቀጥለው ምንድን ነው ተብሎ በዛ የተዘጋጀ እና ከኤሌመንተሪ ትምህርት ቤት ተማሪዎች ጀምሮ እስከ ሃይ ስኩል ኮንሰኪቲቭ መሆን አለበት። አንዱን የሚከተል ወይም አንድ መጽሐፍ ግማሹን በዚህ ዓመት ይማራሉ። እሱኑ መጽሐፍ የሚቀጥለው ዓመት ይቀጥሉና ይጨርሱታል እና የሰባተኛ እና ስምንተኛ ክፍል ኬሚስትሪ ይሆናል አይነት ነገር እና አቀራረባቸው ለዛ ብሎ የሚያቀርቡት ኦኬ። ፕሮፌሽናል ፐብሊሸርስ ደግሞ የሚባሉ አሉ። ፕሮፌሽናል ፐብሊሸርስ ክሬት ቡክ ኤንድ database for professional who need access to reliable, widely accepted information and standard. Professional publishers ማለት ከፊክሽን ያልሆነ የልበ ወለድ ነገር ጋር ያልተገናኘ ነገሮችን ለማቅረብ እና ፋክት የሆነው እና አክሬዲትድ የሆነው ፒር ሪቪውድ የሆነ ነገሮችን ጋራ እነሱ አይነቶች የሚያጠራቅሙት በዲጂታል ያጠራቅሙታል በተለያየ መንገድና ያንን የሚያቀርቡ ናቸው። this includes but not limited to accountant, architect, doctors, lawyers and psychologists እና ከዛም ጋራ ከስራ ጋራ ግንኙነት አለው። አሁን የሚባለው አካውንታንት ሲባል የገንዘብ አካውንታንታቸውን ይህንን ኢንፎርሜሽን እዚህ ጋር ስራ ካምፓኒ እዚህ ጋር ሲያጠራቅም የነበረውን እሱን አካውንታንቱን የሱን ኢንፎርሜሽን አርክቴክቸራል ስራ ገቨርንመንት የዚህ አካባቢን አርክቴክቸራል ስራውን ፐርሚት ምን ብለው የዲዛይን አይነቶች ምኖች ብለው የሚጠራቀሙትን እሱን አጠራቅሞ ያስቀምጣል። ህግ ቤት ያለውን ወረቀቶች ያስቀምጣል። ዶክተር ኢንፎርሜሽን ፔሸንቶች ምኖችን እሱን ያስቀምጣል። የሳይኮሎጂስት ኢንፎርሜሽን ያጠራቅማል ያስቀምጣል እና እንደዛ አይነት ዳታቤስ አይነት ነገር ነው። ኦኬ ሰልፍ published services ደግሞ አሉ። In general, self-publishers by any name allow an author to see their book in print or online and accessible to an audience እና ይሄ ሰልፍ ፐብሊሸር ማለት እኔ መጽሐፍ ከጻፍኩኝ እዚህ ጋር ሁለት መጽሐፍ ጻፍኩኝ እሱን መጽሐፍ ፐብሊሽ ለማድረግ ራሴ ሰልፍ ፐብሊሽ ማድረግ ለፐብሊሸር መስደድ አያስፈልግም። ራሴ ፐብሊሽ አድርጌ ይሄንን መጽሐፍ በፕሪንት አድርጋችሁ ይሄንን መጽሐፍ አቅርቡልኝ ማለት እችላለሁ እና ያንን መጽሐፍ ፐብሊሽ አድርጌ ማቅረብ እና ያ ሰልፍ ፐብሊሽንግ ይባላል። እና ከሰልፍ ፐብሊሸር ለሱ ብለው ፐብሊሸሮች አሉ ሰልፍ ፐብሊሸር ማድረግ የሚፈቅዱትን ለዛ ስራ ላይ ተቀመጡ አይነት። However, there are distinct difference between being published traditionally and having your book produced by self-publishing services እና self-publishing services የሚያቀርቡት የእያንዳንዱ ሰዎች አቀራረባችሁትን ሰርቪሱ ሊሚት ይኖረው ይሆናል። ራሳችሁ ሄዳችሁ ኤዲተር አግኙ ወይንም የሚሉ አሉ ወይንም አንዳንዶቹ ኤዲተር ያቀርባሉ አይነት ነው እና ገንዘቡን ከፍዬ ራሴ ፐብሊሽ አስደርጌ ከተገዛ በኋላ ምን ከተባለ በኋላ ገንዘብ ሲገባ በዛ ይከፍለኛል እንጂ ኦሪጂናሉ ገንዘብ የሚመጣ ከኔ ኪስ ነው ማለት ነው። ኦኬ እየቀጠልን የመጨረሻው ደግሞ ሃይብሪድ publishers ናቸው። hybrid publisher service fall somewhere between a self-publishing company and traditional publishers እና ሰልፍ ሃይብሪድ ማለት ራሴ ፕሪንት ማድረግ እና ሌላ ሰው ፕሪንት የሚያደርግ ሁለቱም እንትን ማለት ነው እና ሁለቱም ማገናኘት ነው። መጀመሪያ እኔ ራሴ ፕሪንት አድርጌ ጀምራለሁ ከዛ መጥተው ይነዛ እኔ ልሰድልሽና ይሄንን ነገር ልነግድልሽ ብለው ሊገቡ ይችላሉ ወይንም እነሱ ይነግዱልኝ ነበር ነው እኔ ራሴ ቀጥላለሁ እናንተ ተውኝ ማለት እዛም ላይ ይገባል። ሃይብሪድ ያን ሁለቱም ማደባለቅ አይነት ነገር ነው። hybrid publishers differ significantly in their terms. Still, they generally offer their authors some levels of in-house editorial
experts and distribution support እና አሁንም እንደተባለው ለኢንሃውስ ማለት ራሴ እንዳረገው በብዛቱንና የቀረውን ደግሞ ካምፓኒ እንዲያደርግልኝ አይነት አድርገው ሁለቱን ይደባለቁታል። እዚህ ጋር አቆመን። ትንሽ ደግሞ ቪዲዮ እናያለን። እዚህ ጋር ትንሽ ቪዲዮ ልናይ ነው እና ምን ጀምረው ቪዲዮ የምናየው the beginner's guide to Microsoft publishers የሚባለውን ቪዲዮ ገባ ብለን ልናይ ነው እና እዚህ ጋር ይሄ ብቻ ቪዲዮ አይደለም፣ የተለያየ ቪዲዮ ያላችሁ ገባ ብላችሁ ማየት ትችላላችሁ። እዚህ ጋር ምን ጀምረው ቪዲዮን ለማየት ምን ጀምረው ከአንድ ደቂቃ ጀምረን ነው ማየት ምን ጀምረው እና የፈለገ ሰው ከመጀመሪያ እስከ መጨረሻ ማየት ይችላል። በሙሉ አናየውም ቪዲዮን እና ለእንትን ለማለት ነው እና ይሄ ፐብሊሸር የሚባል ሶፍትዌር ለብቻ ማይክሮሶፍት የሚያቀርቡት ሶፍትዌር አለ። እንዴት አድርጎ ያ ሶፍትዌርን ሰው ተጠቅሞ ቤታቸው ቁጭ ብሎ ቢዝነስ መክፈት በፐብሊሽንግ ቢዝነስ ለራሳቸው አንዳንድ ነገር ላይ ፐብሊሽ ማድረግ እንደሚችሉ እሱን ለማቃለል ነው እና እንደሱ አይነት ስራ ወይንም የኦፊስ አንዳንድ ስራ ላይ ከፐብሊሽ ጋር የተያያዘ ስራ ካለ ራሳቸው ኦፊስ ውስጥ የሚሰሩትን ለራሳቸው ፐብሊሽ ማድረግ እንደሚችሉ እና ቆንጆ ሶፍትዌር ነው። ይሄ እዚህ ጋር ያስተዋውቃል የማይክሮሶፍት ፐብሊሸር የሚባለውን ሶፍትዌር። The publisher is open. Notice the option that we have here. ፐብሊሸርን መጀመሪያ ስትከፍቱት እዚህ ጋር ይወስዳችኋል አለ እና የተለያየ ምርጫ እዚህ ጋር አለ። እዚህ ጋር እንደምታዩት አድቨርታይዝመንት ይላል፣ እዚህ ጋር ካሌንደር ይላል፣ እንደዛ ካታሎግ፣ ኢሜል፣ ኢንቨሎፕስ፣ ፍላየርስ ያለ ጊፍት ምናለ ብሮሹር፣ የተለያየ አይነት ምርጫ አለ። ራሳቸው ዲዛይን አድርገው ያጠራቀሙት ገና ሲመጣ እንትን ያቀርባሉ። ከዛ ውጭ ራሴ ዲዛይን ላርግ ሲባል ደግሞ ብላንክ ፔጅ እዚህ ጋር ተመርጦ ከዛ ይጀምራል። እሱን ሊያስተዋውቃል። It gives us a series of templates that we can choose from. እነዚህ ቴምፕሌት ይባላሉ። ሲሪየስ ኦፍ ቴምፕሌት ማለት ራሳችን አንዱን ቴምፕሌት መርጠን ራሳችን በዛ ዲዛይን ብለን መጠቀም እንችላለን። If we want to just customize somebody else's work. So for example, እና የሌላ ሰው ዲዛይን ያደረገው ነው ራሳችሁ ዲዛይን ማድረግ አያስፈልግም። ዲዛይኑ የሌላ ሰው ቢሆንም የራሳችሁን ግን ራሳችሁ ገብታችሁ በዛ መቀጠል ትችላላችሁ። They have a collection here of advertisements and I can just አሁን አድቨርታይዝመንት የሚባለው ጋራ መረጠና ተመልከቱታል። እነሱን ጫን ሲያደርግ ይሄንን ከፈተላቸው። እዚህ ጋር ምርጫ አለ። ይሄን አይነት አድቨርታይዝመንት ማድረግ ትፈልጋላችሁ፣ ይሄ ቴምፕሌት ይባላል። እነዚህ ጋር ምርጫ እንደዚህ ሲደረደር just click on those to open up one of the advertisement templates. I can look at some of the banner options. ሰፋ ያለ ምርጫ ነውና ከፈለጋችሁ ወደ ታች ሄዳችሁ የተለያየ አይነት መምረጥ ትችላላችሁ አለ። That are available, and you can see that there's quite a few. There are calendars, there are ከፈለጋችሁ ካሌንደር መስራት ከፈለጋችሁ ካሌንደር መምረጥ ትችላላችሁ። ብሮሹር መስራት ከፈለጋችሁ ብሮሹር መምረጥ በቴምፕሌቱ መምረጥ ትችላላችሁ። እንደዚህ አይነት ብሮሹር እንደዚህ አይነት ይሄ ቴምፕሌቱ የተዘጋጀ ነው። ከፈለጋችሁ ራሳችሁ ቁጭ ብላችሁ ይሄን ቴምፕሌት ዲዛይን ማድረግ ይቻላል። There are menus. ሜኑ ሬስቶራንት የሚሰሩት ሜኑዎችን ለመጣ ዲዛይን ላርጋላችሁ ወይ በየሳምንቱ የሚቀያየር ከሆነ ሰኞ ዕለት የምናቀርበው ይሄ፣ ማክሰኞ ዕለት የምናቀርበው ይሄ ተብሎ እሱን ቴምፕሌት መስራት ይቻላል። Just quite a variety of templates. And let's say you want to actually use one of these templates. ምሳሌ እናርግና ይሄንን መጠቀም እንፈልጋለን ብትሉ አለ። Let's just go ahead and click on it. You may need to እና ይሄንን መረጠና አሁን ክሊክ ማድረግ ጫን አድርጉና እሱን ጫን ስታደርጉት ይከፈታል አለ። Install that particular template into your copy of Publisher. አንዳንድ ጊዜ ይሄን ቴምፕሌቱን ያሳየናል እንጂ እሱ ራሱ ቴምፕሌቱን አብሮት ዳውንሎድ የሆነ አይደለም። ስለዚህ ይሄን ቴምፕሌቱን ጫን ሲደረግ ኢንተርኔት ላይ ወስዶ እዚህ ጋር ነው ቴምፕሌቱ፣ ሄዳችሁ ዳውንሎድ አድርጉትና እሱን ተጠቀሙ። ምክንያቱም ይሄ ሁሉ
ቴምፕሌት ሰው ኮምፒውተር ላይ ከሚጠራቀም እዛ እንትን ላይ እነሱ ዳታቤስ ላይ ይቀመጣል በፈለጉት ቁጥር እዛ ጋር ሰዷቸው እሱን ዳውንሎድ ማድረግ ይጀምራል ያንን ቴምፕሌት ከዛ መጠቀም ይችላል But it's easy to do. You basically just select it and it will install it. But this one appears to already be installed and I can just click create and there's my template. ቴምፕሌቱን ኢንስቶል ከሆነ በኋላ እዛ ጋር ጫን ክሬት የሚባል በተን አለ እሱን ጫን አድርጉ እዚህ ጋር ሆነ እንዳሳየን እዚህ ጋር እንትን ይመጡና እዚህ ጋር አለ ይሆንና ቴምፕሌቱ ኦልሬዲ ዳውንሎድ ስለሆነ እዚህ ጋር ክሬት የሚባል በተን አለ እሱን ጫን ስታደርጉት ይከፍታል አለ install it. But this one appears to already be installed and I can just click create and there's my template that I can now customize. ይሄ ቴምፕሌት ይሆናል እና ይሄንን ቴምፕሌቱን ተጠቅሞ የራሱን መፍጠር ይችላል ማለት ቀለሙ ይሄ ይሆናል ከፈለገ ይሄንን ስዕሉን ኳላውን ስዕሉን መቀየር ይችላል እዚህ ጋር ቢዝነስ ኔም ይላል ስሙ የራሱ ለዚህ ለቴምፕሌቱን የሚፈልገው ስም የካምፓኒውን ስም እዚህ ጋር ይጽፋል እና እንደዛ ያለ አድራሻው ምኑን እና ምርጫው ምኑ just by clicking and making changes. So that really is a powerful option that you have as you use Publisher. You can just open up a template where somebody else has done most of the work designing the document. እና ቴምፕሌቱን ዝም ብሎ መከፍቶ መጠቀም ነው እና ስም ቦታ እዚህ ጋር ስሙን አስገቡ ይላል ስሙ ቦታ ማስገባት እዚህ ጋር የቴሌፎን ቁጥሩን አስገቡ ይላል የቴሌፎን ቁጥር ያስገባ አድራሻ አስገቡ ይላል አድራሻ ማስገባት እዚህ ጋር ሜኑ የሜኑ የሬስቶራንት ሜኑ ከሆነ ይሄ ምርጫቸው የምግብ ምርጫውን እዚህ ጋር ደርድሩ ይላል ይደረድራል እንደዛ አይነት ነገር ነው document and you can just now customize it for your own use. I've saved countless hours using templates, but I also want you to see በብዛት ጊዜ ቴምፕሌት ነው ሰው የሚጠቀመው ምክንያቱም ለጊዜው መፍጀት አይፈልግም አንዳንድ ስዕል እዛ ውስጥ መጨመር ይቻላል ቴምፕሌቱን ጀምሮ ቴምፕሌቱን መቀያየር እዛ ላይ ይሻላል እንጂ ብሎ የራሳችን ቁጭሎ ምን አይነት ቴምፕሌት ምን አይነት ዲዛይን ከሚባል ይሄ ብዙ ሰዓት ፈጅተው የሰሩት ነው ስለዚህ ይሄን ቴምፕሌቱን መጠቀም በጣም ጥሩ ነው see how to create a document from scratch using Microsoft Publisher. So I'm going to አሁን ደግሞ ከፈለጋችሁ የራሳችሁን ቴምፕሌት ሰርታችሁ የራሳችሁን ዲዛይን መስራት ትችላላችሁና የምትፈልጉትን ስራ ከመጀመሪያ እስከ መጨረሻ ራሳችሁ ዲዛይን ማድረግ ይቻላል ይሆንና click here on blank 8.5 by 11. እና ለመጀመር ይሄ የሚለው አቀማመጡን ይነግረናል እና እንትን ወረቀት አቀማመጡ ከላይ እንትን ዊድስ ወደ ጎን የሰፋው አጠር ያለ ነው ወደ ላይ እንትን ያለውና እንደ ወረቀት አቀማመጥ አይነት ነው ይሄኛው ግን ወደ ጎን ነው ተገልብጦ ነው የተቀመጠውና ወደዚህ 11 በ18 ማለት ይሄ ወደዚህ 11 ነው ወደዚህ 8.5 ነው 8.5 ነው ቁመቱ ወደ ጎን ደግሞ 11 ነው ይሄ ደግሞ ወደ ጎን ደግሞ ይሄ 8.5 ነው ወደ ላይ ደግሞ 11 ነው እና አቀማመጡን ይነግረናል እንደዛ ነውና ሞር ጭማሪ ደግሞ ባዶዎች ምርጫ ከፈለግን እዚህ ጋር እንሄዳለን እና ይሄ ሁለት ምርጫ ላይ ጀምረናል የሚፈልገው እንደ ወረቀት አቀማመጡ ነውና በዚህ ነው መጀመር ይፈልገው እዚህ ጋር ሊጀምር ነው Alternatively, you could do blank 11 by 8.5, but I'll stick to this one here. So I just double click on it and it opens up a blank Publisher. በብዛት ጊዜ ሁለት ጊዜ ጫን ሲያደርግ ኮምፒውተሩ ይከፍታል እና እዚህ ጋር ከፈታል document for me to work with. And the first thing that I want to talk about while I zoom in on this document a little bit using this slider, the first thing I wanted to talk about is what is it exactly that differentiates public እዚህ ጋር ደግሞ አነስ አርጎ ሰፋ አርጎ ለማየት እዚህ ጋር መቆጣጠሪያ አለ እዚህ ጋር ዙመር ይሉታል እዚህ ጋር ይሄን ወደ ጎን ወደ ታች ሲያደርጉት ያሳነሳው ወደ ላይ ሲያደርጉት ደግሞ እንትን ይላል ከፍ ያደርጋል ከዛ ነው የጀመረው እና ሊመርጥ ነው ይሄንን ለማስተዋወቅ ነው እንጂ ገባ ብሎ ላንተን ለማለት አይደለም ይሄ ቪዲዮ ያስተምራል የቢጊነርስ እንዴት አድርገው ፐብሊሸር ከመጀመሪያ እስከ መጨረሻ እንዴት መስራት እንደሚቻል ምን የሚል ቆንጆ ቪዲዮ ነው ገባ ብሎ ማየት ይቻላል ኦኬ